ጥረት እየተደረገ ይገኛል። ለያዩ ስራዎች ይከናወናሉ። በከተማው ታዲያ ወጣቱ የጠየቀው ዲሞክራሲው ጥያቄ ነው። ያን ዲሞክራሲው ጥያቄ የሚመልስ አመራር ወደ ድርጅቱ አመጥቶ ይሄንን ጥያቄዎችን መመለስ ነው እንጂ ያስቸኳይ ግዜ አዋጅ ማወጁ ተገቢ አይደለም። ለኔ ላለው አስቸጋሪ ጉዳይ መፍትሄ ይሰጣል በሚል አዋጅ የሚኒስትሮች ምክር ቤት አዋጅ እንዳወጀ ተነግሯል። ይሄ አዋጅ በተወካዮች ምክር ቤት ሲጸድቅ ይፋ ይደረጋል ስለተባለ ያዋጁ ምንነት በግልጽ ያልታወቀ ስለሆነ እንግዲህ አብረን ምን አየው ነው የሚሆነው።